ኩራት የሆነው 126 ዓመታትን ያስቆጠረው የአድዋ ድል ወራሪውና ባዕዳዊ የጣሊያን ሰራዊት ሽንፈትን ተከናንቦ ወደ መቃብር እንዲወርድ ያስቻለ ነው። በዚህ ጦርነትም የኢትዮጵያ ሕዝቦች አሻራ ቢኖረውም እንኳን በዋናነት ግን በወታደራዊ አመራር በትጥቅና ስንቅ ብሎም በሰለላ ረገድ የትግራይ ሕዝብ ከፍተኛ መስዋዕትነትን የከፈለበትና የበላይነትን ያሳየበት ድል መሆኑ ያነጋገርናቸው የመቀለ ከተማ ነዋሪዎች ይገልጻሉ። በአድዋ የተደረገው ውጊያ ለራሱ ብቻ አይደለም ስንቅ ነው የተጠቀመው። ስንቅ ከትግራይ ተብሎ ነው የመጣ። ራስ አሉላ የአፍሪካ ጀነራል ናቸው፣ የታወቀ ነው ይሄ። ሌሎቹም እነ ራስ ስብሐት፣ እነ ራስ ሐጎስ፣ እነ ራስ መንገሻ፣ እነዚህ ሁሉ የትግራይ ጀነራሎች ናቸው። ብሎም ኢትዮጵያን ያስከበሩ ናቸው። የጥቁር ህዝቦች ተምሳሌት የሆኑ ናቸው። በጣም አብይ ታሪኮች ኩርዓት አፍሪካውያን እዩ። የአድዋ ድል በጣም ትልቅ ታሪክ ነው፣ የአፍሪካውያን ኩራትም ነው። በዚህ ታሪክ ድል ደግሞ የትግራይ ህዝብ በወታደራዊ አመራር ይሁን በስለላ በሌሎችም ላይ የአንበሳውን ድርሻ የተወጣበት ለድሉ መሰረት የሆነበት ነበር። የቻለውም እየተዋጋ በራሱ መሳሪያ በራሱ ስንቅ ሌላውም ተርፎ ያ ሁሉ ድህነት ላይ እንዲቀር ያደረገው ያ ጦርነት ነው። ለትግራይ ብቻ ብሎም አልተዋጋም፣ ለኢትዮጵያ ብሎ ነው ያ ሁሉ የተዋጋው። ስለዚህ ውለታው ይሄ አልነበረም። የተስፋፊው የአማራ ኃይሎችና ልሂቃን ታሪክን እያዛቡ የራሳቸውን የበላይነት ለማጉላት የተለያዩ ስራዎችን ሲሰሩ መጥተዋል ያሉት ነዋሪዎቹ፣ ይሁንና እነኚህ ወራሪና ተስፋፊ ኃይሎች ከባዕድ ሀገራት ጋር ተቀናጅተው በትግራይ ህዝብ ላይ የጄኖሳይድ ወንጀል እየፈጸሙ በመሆናቸው እንደዚህ አይነቱን የነጻነትና የድል በዓል የማክበር ሞራል ሊኖራቸው አይገባም ይላሉ። ስለዚህ የአማራ ልሂቃን ዋና አቀንቃኝ የሆኑት ምኒልክን ነው የሚያቀነቅኑት። ምኒልክ እንደተዋጉ ብዙ ነገር እንደሰሩ ታሪክ እንደሰሩ የአጼ ዮሐንስ ታሪክ የራስ አሉላ ታሪክ እንኳ አያነሱም። አጼ ምኒልክ ግን ምንድን ነው የሰሩት ቢባል እዛ ታሪክ እንደሚነግረን ከሆነ በአንድ ዋሻ ውስጥ ወይ አንድ ቤተክርስቲያን ሳያስቀድሱ አድረው ውጊያ ተጀመረ ሲባሉ የሆነ ቦታ ነው የተደበቁት፣ የሆነ ዋሻ ነው የተደበቁት። ስለዚህ የራስህ ያልሆነ ታሪክን ብታከብረው ብትለው ምን ብትለው መጨረሻ እውነት መውጣቱ አይቀርም። እንኳንስ ታሪክ ይቅርና መሬቱም የኛ ነው እየተባለ ነው እየተዘረፈ ነው፣ ሰው እየተገደለ ነው። ስለዚህ የራሳቸው ያልሆን ማክበር የትም አያደርስም፣ አያዋጣቸው። ከመርሕቱ ወላሓብ ስልል ትጀሚርካ በወታደር አመራሮች ከስለላው ጀምሮ እስከ መጨረሻ ውጊያ የትግራይ የበላይነት ቢኖረውም የታሪክ ሽሚያ ግን ይታያል። በተለይም በአማራ ልሂቃንና ተስፋፊ ኃይሎች ያልሰሩትን ሰራን እያሉ ታሪክን እያዛቡ መጥተዋል። እነዚህ ግን በትግራይ ሕዝብ ላይ ያን ሁላ ግፍ ሲፈጽሙ ቆይቶ ስለ ነጻነት ለማውራትና ለማክበር ሞራሉ ሊኖራቸው አይገባም። ሁሉም ጥሩ ታሪክ የኔ ነው የሚል አባዜ የተጠናወታቸው የተስፋፊው የአማራ ኃይሎችና ልሂቃን ታሪክን እያዛቡ ትውልድን ደም ከማቀባት ታቅበው ትውልድን ለማዳን ትክክለኛውን ታሪክ ሰንዶ በማስቀመጥ የትግራይ የታሪክ ምሁራን ሊሰሩበት እንደሚገባም ነዋሪዎቹ አክለዋል። የራሳቸው ከፍከፍ ማድረግ ሲፈልጉ ሌላንን ታሪክ ማጥፋትን ይፈልጋሉ። ስለዚህ እኛ ማድረግ ያለብን በደንብ አድርገን ከሌሎችም የታሪክ ጸሐፊዎችን እንትን አድርገን መሰነድ አለብን፣ መጻፍ አለብን፣ ህዝቡ እንዲነቃም ማስተማር አለብን። ታሪክና ምስንዳድ ጠንክረን ሰርሑ ለና ታሪካችንን በመሰነድ ረገድ ጠንክረን ልንሰራበት ይገባል። ይህ ነው ድክመታችን። ትግራዋይ ታሪክ ይሰራል እንጂ ታሪኩን በመጻፍ በመሰነድ ላይ ድክመት አለ።